ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተማሪዎች በያላችሁበት እንደምን አላችሁ? ይህ የ10ኛ ክፍል ሂስትሪ ዩኒት 4 ሶሳይቲ ኤንድ ፖለቲክስ ኢን ዘ ኤጅ ኦፍ ወርልድ ዋርስ ፍሮም 1914 አፕ ቱ 1945 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እናያለን ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ሼር ኤንድ ላይክ ማድረጋችሁን እንዳትረሱ። አብራችሁ ቆዩ። መልካም ቆይታ። ኦኬ ፋይን። እንግዲህ በዚህ ቪዲዮ የምናየው ወይም በአጠቃላይ በዚህ ዩኒት ውስጥ የምናየው ስለ የዓለም ጦርነት የመጀመሪያ የዓለም ጦርነት ሊሆን ይችላል፣ የሁለተኛ የዓለም ጦርነት አጠቃላይ ነገር የምናይበት ዩኒት ነው ማለት ነው። ኦኬ የሚለው ምንድነው? ሶሳይቲ ኤንድ ፖለቲክስ ኢን ዘ ኤጅ ኦፍ ወርልድ ዋርስ ይላል። ወርልድ ዋርስ ያ ማለት የዓለም ጦርነቶች። ቤዚካሊ ዊ ሃቭ ቱ ወርልድ ዋርስ the first world war and the second world war ያ ማለት ከ1941 እስከ 1945 ድረስ ማለት ነው። So as an introduction, the unit deals with the history of the world from the beginnings of the first world war in 1914 up to the end of the second world war in 1945 አያችሁ አጠቃላይ እንግዲህ የዩኒት የሚሸፍነው ምንድነው? የመጀመሪያ የዓለም ጦርነት ከተነሳበት ጊዜ ጀምሮ ያ ማለት ከ1914 ጀምሮ የሁለተኛው የዓለም ጦርነት እስካበቃበት እስከ 1945 ድረስ ያለውን አጠቃላይ ገጽታ እናያለን ማለት ነው። The major issue to be dealt with in this unit are cause and causes of the First World War, the consequence of the First World War, the October Socialist Revolution in Russia, the League of Nations, the World Great Depression, the rise of fascism and Nazism, and the Second World War የሚሉ ነገሮች ተካተውበታል ማለት ነው። አይታችኋል። የአንደኛ የዓለም ጦርነት ኮዙ ምንድነው? ኮርሱ ወይም ፕሮሰሱ ሂደቱ ምን ይመስላል የሚለው እናያለን። ከዛስ የመጀመሪያ የዓለም ጦርነት ኮንሲኩዌንስ ወይም ውጤቱ ምን ነበረ? ከዛ ደግሞ የራሽያ ሪቮሉሽን ተነሳ። ከዛ ቀጥሎ ደግሞ ሌግ ኦፍ ኔሽን የሚባል ነገር ተቋቋመ፣ ስለሱ ነገር። ከዛ ቀጥሎ the great depression የሚባል ነገር ነበረ፣ እሱ ምንድነው የሚለው እናያለን። ከዛም ፋሲዝም እና ናሲዝም የሚባል ነገር ደግሞ ተነሳ። በመጨረሻም የሁለተኛ የዓለም ጦርነት ተነሳ ማለት ነው። አጠቃላይ ስለነዚህ ነገሮች እየተወያየን እንቀጥላለን ማለት ነው። ስለዚህ በመጀመሪያ የምናገኘው እንግዲህ የዛሬውን ቶፒክ that is the first world war, the cause, the course and the consequence የመጀመሪያ የዓለም ጦርነት መነሻው ምንድነው? ሂደቱ ምን ይመስላል? ውጤቱስ ምንድነው የሚለውን ነገር እናያለን ማለት ነው። The First World War from 1940 up to 18, often known as Great War, was an international conflict that involved most of the nations of Europe along with Russia, the United States, the Middle East and other regions. Okay? የአንደኛ የዓለም ጦርነት ማለት በ1914 ጀምሮ እስከ 18 ድረስ የቆየ ጦርነት ነው። ይህ ጦርነት the Great War ተብሎ ይጠራል ወይም ታላቁ ጦርነት ተብሎ ይጠራል። ኢንተርናሽናል ወይም ዓለም አቀፋዊ የሆነ ኮንፍሊክት ነው። በዚህ ኮንፍሊክት ጊዜ አብዛኛው የአውሮፓ ሀገሮች፣ ራሽያ፣ ዩናይትድ ስቴትስ እና መካከለኛው ምስራቅ እንዲሁም ሌሎች ሪጅኖች ፓርቲሲፔት ያደረጉበት ጦርነት ነው ማለት ነው። በዚህ ምክንያት የዓለም ጦርነት ሊባል ችሏል። The major cause of the war indicated as follows. ሜጀር ኮዝ የሚባሉት እንግዲህ ከታች ተዘርዝረዋል። ኮዞቹ ወይም የአንደኛ የዓለም ጦርነት መነሻ ምክንያት ምንድነው የሚሉ ነገሮች ማለት ነው። The root cause of World War I. The first one is the Mutual Defense Alliance. Mutual Defense Alliance ማለት በጋራ ሆነው የመከላከያ ኃይል የመገንባት አላያንስ ማለት እዚህ ጋር ህብረት ማለት ነው ወይም ስምምነት። የተለያዩ ሀገሮች በዲፌንስ ፎርስ ወይም በመከላከያ ኃይል ህብረት ይፈጥራሉ። ይህ ህብረታቸው ወደ አንደኛ የዓለም ጦርነት ሊመራቸው ችሏል። አንደኛው ኮዝ ነው ይሄ።
Growing rivalry and mutual mistrust had led to the creation of several military alliances among the great powers as early as 1870s. እንግዲህ the growing of rivalry ማለት ፍክክር ማለት ነው። ፍክክር እንግዲህ በአውሮፓ ሀገሮች መካከል ፍክክር እየመጣ ነው። ወደ ቴክኖሎጂው ዘርፍ እየሄዱ በመጡ ቁጥር የተለያየ እውቀት በተገለጸላቸው ቁጥር ፍክክር ተጀመረ። አንዱን አንዱ ሀገር አላምነው አለ። ያ ማለት ሚቹዋል ሚስትረስ አለመተማመናቸው። ኦኬ እነሱ አንደኛው ከሌላኛው ሀገር ጋር ህብረት እየፈጠረ የሚሊታሪ ዘርፉን ማሳደግ ጀመረ ማለት ነው። ኦኬ ከ1870ዎቹ በፊት ማለት ነው። ዚስ አሊያንስ ይህ ህብረት ወይም ስምምነት a system had been designed to keep peace in Europe, but it would instead help push the continent into war. እንግዲህ ይሄ የጦር ስምምነት ወይም ይሄ የሚሊታሪ ስምምነት ወይም ይሄ መከላከያ ኃይል ስምምነት ዲዛይን የተደረገው አውሮፓ ውስጥ ፒስ ለመፍጠር ወይም ሰላምን ለማምጣት ተብሎ ነበረ። ነገር ግን የጦር ኃይላቸው እያየለ ሲሄድ ግሩፕ የመፍጠራቸው ወይም ህብረታቸው የጠነከረ ሲመጣ ወዴት ፑሽ አረጋቸው? ፑሽ the continents into the war. ሀጉሩን ወይም አውሮፓን ወደ ጦርነት ሊመራ ችሏል ማለት ነው። ስለዚህ የመጀመሪያው ኮዝ ምንድነው? mutual defense alliance ትላላችሁ። So here the major military alliance during the World War I were the Triple Alliance. ኦኬ ትሪፕል ማለት ሶስቱ ማለት ነው። ሶስቱ የህብረት ስምምነት እነማን ናቸው እዚህ ውስጥ ያሉት? the triple alliance also known as the central power ተብሎ ይጠራል። central power ማለት ትሪፕል አሊያንስ ነው። when originally formed in 1882 comprised Germany, Austro-Hungary, ኦኬ ኢታሊ ማንን ይዟል? ጀርመኒን ይዟል፣ አውስትሪያ ሃንጋሪን ይዟል፣ እንዲሁም ጣሊያንን ይዟል ማለት ነው። ማን? ትሪፕል አሊያንስ መቼ ነው የተጀመረው? በ1882። ኢታሊ however left it and joined the triple entente in 1950. ነገር ግን በኋላ ጣሊያን ትሪፕል አሊያንስን ትታ ወደ ማን ተቀላቀለች? ወደ ትሪፕል ኢንታንቴ ማለት ወዳጅነት ማለት ነው፣ ወይም ወዳጅነት ያላቸው ሀገሮች ማለት ነው። ከነሱ ጋር ተቀላቀለች ማለት ነው። እነማን ተታ? እነ ጀርመንና አውስትሪያ ሃንጋሪን ተታ። መቼ? በ1815። ነገር ግን በኋላ አሁንም ኢንታንቴን ተታ ወደ እነ ጀርመን ትቀላቀላለች በሁለተኛ ዓለም ጦርነት አካባቢ ማለት ነው። ከወዲህ ነው የምትለው ጣሊያን በዚህ ዘመን። ሁለተኛው የሚሊታሪ አሊያንስ ትሪፕል ኢንታንቴ ነው። ትሪፕል ኢንታንቴ It developed from the Franco-Russian alliance of 1894, which was followed by the British and France Entente Cordiales of 1904. የኢንታንቴ ወይም ወዳጅነት ያላቸው ሀገሮች የተመሰረተው ደግሞ ከመቼ ጀምሮ ነው? ከፍራንኮ ራሽያን አሊያንስ በኋላ። ያ ማለት ፍራንኮ ስንል የፈረንሳይ ማለት ነው። በፈረንሳይና በራሽያ መካከል ያለው ወዳጅነት ነበረ። መቼ ነው የተጀመረው? በ1894። ከዛ በኋላ አሁንም በብሪቲሽ እና በፈረንሳይ መካከል ሌላ ልባዊ የሆነ ወዳጅነት ወይም ኮርዲያል ኢንታንቴ that is in 1904 በ1904 ማለት ነው። ስለዚህ it was transformed into triple entente ወዴት ትራንስፈር ሆነ? ወደ ትሪፕል ኢንታንቴ። መጀመሪያ ላይ ፍራንኮ ራሽያ ወይም በፈረንሳይ እና በራሽያ መካከል ወዳጅነት ነበረ። ከዛ በኋላ በብሪቲሽ እና በፈረንሳይም ወዳጅነት ነበረ። ዜን ይህን ወዴት ትራንስፎርም እንዳደረጉት ወደ ትሪፕል ኢንታንቴ followed the Anglo-Russian agreement of 1904. አሁን ኖርማሊ ፈረንሳይ ከራሽያ ጋርም ወዳጅነት አላት፣ ፈረንሳይ ከብሪቴንም ወዳጅነት አላት። ዜን ማን ነው የሚጠበቀው? በብሪቲሽ እና በራሽያ መካከል አግሪመንት ወይም ኢንታንቴ ወይም ወዳጅነት ያስፈልጋል። ስለዚህ the Anglo-Russia agreement in 1907 በ1907 አንግሎ ራሽያን አግሪመንት ወይም ኢንታንቴ ተፈጠረ ማለት ነው። አንግሎ ማለት ብሪቴን ማለት ነው፣ ወይም ኢንግላንድ እንደማለት ነው። ስለዚህ እዚህ ጋር ያሉት ሀገሮች እነማን ናቸው? more than 20 countries included
the USA, Japan, the Union of South Africa, the Portugal, the Romania joined the Triple Entente, also named the Allied Power. መጨረሻ ላይ ትሪፕል ኢንታንቴን የተከተሉት ወይም ጆይን ያደረጉት እነ ዩኤስኤ ወይም አሜሪካን፣ እነ ጃፓን፣ እነ ፖርቹጋል፣ እነ ሮማኒያ ሁላ ሳይቀሩ ተቀላቀሉት ማለት ነው። ግን ትሪፕል ኢንታንቴ መጀመሪያ ላይ ያሉት እነማን ናቸው? ፈረንሳይ፣ ራሽያ እና ማናቸው? ብሪቴን ናቸው ማለት ነው። ሶስቱ ትሪፕል ማለት ሶስት ስለሆነ ማለት ነው። ስለዚህ አላይድ ፓወር ወይም አላይድ ፎርስ ወይም ሚሊታሪ አላይድ የምንላቸው እነዚህን ነው። ትሪፕል አሊያንስ እና ትሪፕል ኢንታንቴን ማለት ነው። እዚህ ጋር እንግዲህ በስዕል የተቀመጠልን ነገር አለ። ወርልድ ዋር the first military alliance አሁን የጦር ወዳጅነት ወይም አንድነት ወይም ህብረት የፈጠሩ ሀገሮች እዚህ ላይ ተቀምጠዋል። መጀመሪያ በቀይ ከለር የምታዩት ትሪፕል ኢንታንቴ ነው። በቀይ ከለር ትሪፕል ኢንታንቴ ሶስቱ ሀገሮች ናቸው። ራሽያ፣ ፍራንስ እና ብሪቴን። ኦኬ ዜን እዚች ጋር ዓመተ ምህረት አለ በመሃላቸው። አረንጓዴው አላያንስ የፈጠሩበት እዚች ጋር መግለጫው አላያንስ ይላል። ስለዚህ ራሽያ እና ፍራንስ በ1894 ምን ፈጥረዋል ይላል? አላያንስ ፈጥረዋል ይላል። ኦኬ ይሄ እንደ ግሬ አይነት ከለር ያለው ደግሞ እዚህ ላይ በ1907 በ1904 ምናምን የምትለዋ ነገር ደግሞ ትሪቲ ነው፣ ስምምነት። ስለዚህ በብሪቴን እና በራሽያ መካከል በ1907 ትሪቲ ወይም ስምምነት ተፈጥሯል። በፈረንሳይ እና በብሪቴን መካከል ደግሞ በ1904 ትሪቲ ተፈጽሟል ማለት ነው። ኦኬ ዜን ብሉ ከለር ትሪፕል አሊያንስ ነው። ትሪፕል አሊያንስ የምንላቸው እነ ጣሊያን፣ አውስትሪያ ሃንጋሪ እና ጀርመኒ ናቸው። ጣሊያን እና ጀርመኒ በ1882 አሊያንስ ፈጠሩ። ኢጣሊ እና አውስትሪያ ሃንጋሪ በ1882 አሊያንስ ፈጠሩ። እንዲሁም አውስትሪያ ሃንጋሪ እና ጀርመን በ1879 ፈጠሩ ማለት ነው አሊያንስ። እዚህ ጋር በግሪን ከለር የተቀመጠው ማለት ነው። ዜን እዚህ ጋር ደግሞ እንደ ግሬ አይነት ከለር ወይም ይሄም ነው የሚባለው ፒንክ ከለር እንበለው፣ ፒንክም አይደለም እንደ ምን ወይነ ጠጅ አይነት ከለር ያለው ማለት ነው። ይሄ ከለር ደግሞ ባልካን ስቴት ይባላሉ። ባልካን ስቴት የሚባሉት እነ ቡልጋሪያን፣ ሰርቢያ ምናምን የሚባሉት ነገሮች ናቸው። ይቺ ቢጫዋ ደግሞ አላይድ ነች። ማን ነው? ኤይድ ነች፣ እርዳታ ማለት ነው። ስለዚህ በሰርቢያ እና በራሽያ መካከል እዚህ ላይ ዓመተ ምህረቱ ባይገለጽም መተጋገዙ ነበረ። በአውስትሮ ሃንጋሪ እና በቡልጋሪያ መካከል እቺ ጋር መተጋገዝ ነበረ። እንዲሁም አዘር ኦቶማን ፓየር ወይም የኦቶማ ግዛቶች አሉ። የኦቶማ ግዛቶች እቺ ጋር ከቡልጋሪያ ጋር ኤድ ነበረ። በጀርመን እና በአዘር ኦቶማን ኢምፓየር መካከልም ስምምነት ነበር 1914 ማለት ነው። እቺ ጋር እንደምታመላከተው ማለት አሊያንስ ማለት ነው። ሶ ኢሜጅ በዚህ ወይ ተረዱልኝ። እንግዲህ የመጀመሪያው ምንድነው ኮዙ ብለናል? ሚቹዋል ዲፌንስ አሊያንስ። ሁለተኛው ደግሞ ኢምፔሪያሊዝም ነው። ኢምፔሪያሊዝም ወይም ቅኝ ግዛት ሁለተኛው ኮዝ ነው ለመጀመሪያ ዓለም ጦርነት ማለት ነው። Another force that helped set the stage for war in Europe was imperialism። እንግዲህ ሌላኛው ቅኝ ግዛት ነው። ኦኬ ወይም ኢምፔሪያሊዝም ስንል እዚህ በወታደራዊ ሆነ በፖለቲካ ግዛትን ማስፋፋት ነው ኢምፔሪያሊዝም። የቀደም ቅኝ ግዛት ያልኳችሁ ኢምፔሪያሊዝም ሳይሆን ወደ ምን ይሄዳል? ወደ ኮሎኒያሊዝም። ኦኬ ሶ there is a difference between colonialism and imperialism። ሶ ሁለቱ ዲፈረንስ አላቸው። ስለዚህ ምን ብላችሁ ታስተካክላላችሁ? ኢምፔሪያሊዝም ማለት በጉልበት ወይም በወታደር ወይም በፖለቲካ ተጠቅሞ ግዛትን ማስፋፋት ወይም ጠቅለል ስናደርገው ግዛት ማስፋፋት ማለት ነው። ለምሳሌ ጀርመን ግዛቱን ማስፋፋት ሲፈልግ ሌሎች ሀገሮችን ይገፋል። በዚህ ጊዜ ኮንፍሊክት ይፈጠራል ማለት ነው። ሶ ኢምፔሪያሊዝም ምናልባት ኮሎኒያሊዝም ሌላ ምክንያት ሊሆን ይችላል ወደታች። ኮሎኒያሊዝም ቅኝ ግዛት ነው፣ ኢምፔሪያሊዝም ደግሞ ግዛትን ማስፋፋት በሚለው ተረዱት። ምክንያቱም ኢምፔሪያሊዝም እና ኮሎኒያሊዝም ዳይሬክት የሆነ ሪሌሽንሽፕ ያላቸው። ለምሳሌ አውሮፓውያኖች ወደ አፍሪካ ሲመጡ ኮሎኒያሊዝም ነው አይደለም? ያ ማለት ቅኝ ግዛት ማለት ነው። ቅኝ የገዙት ለምንድን ነው? ግዛታቸው ማስፋፋት ነው ባጭሩ። ሶ ሪሌሽን አለው፣ ግን ትርጉሙ ለየት ይላል የተወሰነ። ግዛትን ማስፋፋትና ቅኝ መግዛት የተወሰነ ቢኮዝ ግዛትን ስናስፋፋ ያ ማለት የሆነን ቦታ ስንኖር እዛ አካባቢ ያለውን ሰው በመግፋት ሳይሆን ያንም ሰው ወደኛ በማጠቃለልና እንዲሰራልን በማድረግ ጭምር ነው። ሶ ኢምፔሪያሊዝም እና ኮሎኒያሊዝም የተቀራረበ ነገር ነው ማለት ነው። ስለዚህ ሁለተኛው ኮዝ ምንድነው? ኢምፔሪያሊዝም።
The nation of Europe competed fiercely of colonies in Africa and Asia. ኦኬ ኃይለኛ የሆነ ወይም የከረረ ወይም የጋለ ፍላጎት እንደማለት ነው እዚህ ጋር ፌርስሊ ስንል ሶ የአውሮፓ ኔሽኖች ወይም ሀገሮች በአፍሪካ እና በኤዥያ ኮሎኒ ለመያዝ ከፍተኛ የሆነ ወይም ኃይለኛ የሆነ ወይም የከረረ ፍክክር ውስጥ ገቡ ማለት ነው። አይታችኋል። አሁን ኮሎኒያሊዝም ወይም ኮሎኒ የሚለውና ኢምፔሪያሊዝም እንደሚቀራረብ በዚህ ማወቅ ትችላላችሁ። The quest for colony sometimes pushed Europe nation to the brink of the war. ኦኬ እንግዲህ አውሮፓያኖች ወይም አውሮፓ ውስጥ ያሉ ሀገሮች ኮሎኒ ለመያዝ ወይም ቅኝ ለመግዛት ሲፈልጉ አውሮፓውያን ወደ ጦርነት አፋፍ ውስጥ መራቸው ማለት ነው። ወይም የአውሮፓውያን የቅኝ ግዛት ፍላጎት ወደ የት አፋፍ ወሰዳቸው ይላል? ወደ ጦርነት አፋፍ። ብሪንክ ኦፍ ዋር ማለት ምን ማለት ነው? እዚህ ላይ ወደ ጦርነት አፋፍ ማለት ነው፣ ወይም ጠርዝ እንደማለት ነው። ኦኬ ስለዚህ we know that አውሮፓውያኖች አፍሪካ ላይ ኮሎኒ ያላቸው ወይም ቅኝ ገዝተዋል። ስለዚህ ቅኝ በሚገዙበት ጊዜ ፍክክር አለ። ይሄን ሀገር እኔ ይዛለሁ፣ ይሄኛውን እኔ ምናምን የሚባል ነገር አለ። ይህ ኢምፔሪያሊዝም ነው፣ ወይም ግዛትን የማስፋፋት ወይም ቅኝ የመግዛት ማለት ነው። As Europeans country continued to compete for overseas empire, their rivalry and mistrust of one another deepened. እንግዲህ አውሮፓውያኖች ኦቨርሲ ኢምፓየራቸው ላይ ያ ማለት ኦቨርሲ ስንል ባህር ማዶ ማለት ነው፣ ወይም ከአካባቢያቸው ሩቅ ቦታ ያለ ግዛት ማለት ነው። ለምሳሌ ከአውሮፓ ውጭ የሆነ ነው አይደል አፍሪካ። ሶ ከባህር ማዶ ያላቸው ግዛት አለ። በዛ ኮምፒት ማድረግ ሲቀጥሉ ሪቫላሪ ወይም ፍክክሩ እየጨመረ ከዛ በተጨማሪ ሚስትረስ አለመተማመኑን በዛው ልክ እያደገ ይመጣ ማለት ነው። ኦኬ በጣም አለመተማመናቸው ወደ ጥልቅ ወይም ዲፔንድ ስንል በጣም በጥልቀት ወይም በከፍተኛ ደረጃ ፍክክሩና አለመተማመኑ እየቀጠለ መጣ ማለት ነው። ስለዚህ ኢምፔሪያሊዝም ሁለተኛው ኮዝ ነው ለመጀመሪያ ዓለም ጦርነት። ሶስተኛው ኮዝ ደግሞ ሚሊታሪዝም ወይም ጦረኝነት ነው። ኦኬ ወይም የጦር ኃይል ማብዛት። Yet another troubling development throughout the early years of the 20th century was the rise of the dangerous European army race. ኦኬ ሌላኛው ደግሞ በአውሮፓ ምድር ውስጥ በጣም አደገኛ የሚባል የጦር ኃይል መገንባት ነው፣ ወይም ባጭሩ እጅግ በጣም ዘመናዊ የሚባሉ የጦር መሳሪያዎችን በ20ኛው ክፍለ ዘመን ማሳደጋቸው ነው ማለት ነው። By 1940 Germany had nearly 100 warships and 2 million trained soldiers. አይታችኋል። እንግዲህ በ1914 አካባቢ ጀርመን ወደ 100 የሚደርሱ ተዋጊ መርከቦች ወይም የጦር መርከቦች እና 2 ሚሊዮን የሚደርስ የሰለጠነ ወታደሮች አዘጋጅታ ነበር። አስዩም በ20ኛው መቶ ክፍለ ዘመን ያውም በ1914 2 ሚሊዮን ትሬንድ ሶልጀር ማለት በጣም ከባድ ነው። ይህን ያክል ነው ሚሊታሪዝሙ። ግሬት ብሪቴን in Germany was greatly encouraged their navies in this period. ሁለቱ እንግዲህ ጀርመን እና ብሪቴን በናቪ ወይም ናቪ ማለት የባህር ኃይል ማለት ነው፣ እሱ ላይ ያላቸውን አቅም በከፍተኛ ሁኔታ እየጨመሩት መጡ። በዚህ ጊዜ በ1914 አካባቢ ማለት ነው። ጀርመንም ታላቋ ብሪታንያ Further in Germany and Russia particularly, the military establishment began to have a greater influence on public policy. በሌላ በኩል ጀርመንም ራሽያም በዋናነት በሚሊታሪው ዘርፍ ከፍተኛ የሆነ ነገር እያደረጉ ወይም ከፍተኛ የሆነ ተጽዕኖ እየፈጠሩ መጡ ማለት ነው። This increase in the militarism helped push the countries involved into war. እንግዲህ የጦር ኃይላቸውን ወይም የጦር መሳሪያቸውን ወታደሮቻቸውን እያሰለጠኑ እያፈረጠሙ ከመጡ በኋላ መቸስ ለጌጥ አይደለም የጦር መሳሪያ የሚያመርቱት፣ ወታደሮችን የሚያሰልጥኗቸው ለሾው ወይም ለትርኢት አይደለም። ስለዚህ ወዴት መግባታቸው አልቀረም? ወደ ጦርነቱ ማለት ነው።
ኔክስት ስንተኛው ላይ ደረስ? አራተኛው ኮዝ ናሽናሊዝም ነው። ናሽናሊዝም ብሔርተኝነት ማለት ነው። ናሽናሊዝም also created a tension between the France and Germany ብሔርተኝነት በዋናነት በፈረንሳይና በጀርመን ላይ ነው ውጥረቱን ያነገሰው ወይም ከፍተኛ የሆነ ውጥረት የተፈጠረው ማለት ነው። France wanted to avenge its defeat in the Franco-Persian War of the 1870 and 1871 and regain its lost provinces of Alsace and Lorraine ተመልከቱ። እዚህ ጋር በፈረንሳይና በጀርመን መካከል ከፍተኛ የሆነ የብሔርተኝነት ቴንሽን ወይም ውጥረት ነግሷል። ይሄም ፈረንሳይ ምን ትፈልጋለች ይላል? አቬንጅ ወይም ሪቬንጅ እንበለው በቀል ማለት ነው። በቀሏ ምንድን ነው? በፍራንኮ ፐርሺያ ዋር ጊዜ ያ ማለት በ1870 እና በ1871 ምናልባት ስለ ዩኒፊኬሽን ኦፍ ጀርመኒ የምታስታውሱ ከሆነ ጀርመንን ዩኒፋይ ለማድረግ ወይም ጀርመን የተባለውን ሀገር ለመመስረት በዋናነት ፐርሺያ የምትባለው ሀገር እንደ ሴንተር ሆና ነበረ ጀርመንን ዩኒፋይ ያደረገች። ይሄን ዩኒፊኬሽን ኦፍ ኢታሊያን ዩኒፊኬሽን ኦፍ ጀርመን የሚለው ቶፒክ ላይ ምናልባት እዚሁ ግሬድ ሌቭል ላይ ይመስለኛል ሁለተኛው ዩኒት ምናምን ወይም አንደኛው ዩኒት አካባቢ ላይ ማለት ነው አለ። ሶ በፍራንኮ ፐርሺያ ወይም በፈረንሳይና በፐርሺያ ጦርነት ጊዜ ፈረንሳይ ያጣቻቸው ቦታዎች አሉ ወይም ግዛቶች አሉ። አልሴስ ኤንድ ሎሬንስ የሚባሉ ቦታዎች ማለት ነው። ስለዚህ እነዚህን ቦታዎች ማስመለስ ትፈልጋለች። ማን? ፈረንሳይ። ከማን? ከፐርሺያ ወይም ከጀርመን ማለት ነው። ስለዚህ ሪጌን ኢትስ ሎስት ፕሮቪንስ ነው የሚለው ያጣቻቸውን ግዛቶች መመለስ ማግኘት ትፈልጋለች። ማን? ፈረንሳይ። በመቼ ጊዜ ያጣቻቸውን? በፈረንሳይ ፐርሺያ ዋር ጊዜ በ1870ዎቹ ማለት ነው። ባልካን ናሽናሊዝም was another source of tension። ሌላ ደግሞ ባልካን ስቴትስ የሚባሉ አሉ እነ ቡልጋሪያ፣ ሰርቢያ ምናምን የሚባሉ ሀገሮች እነሱ ደግሞ በኦቶማን ተርክሽ ወይም በቱርክ ቁጥጥር ውስጥ ወይም ግዛት ውስጥ ነበሩ። ስለዚህ ራሳቸውን ከዛ ነፃ ለማድረግ በእነዚህ ባልካን ስቴቶች መካከል ከፍተኛ የሆነ ውጥረት ወይም የብሔርተኝነት ውጥረት ነግሶ ነበረ። the Balkan nationalism they struggled to be independent of the Ottoman Turkish domination። ስለዚህ ከኦቶማን ተርክሽ የበላይነት ራሳቸውን ነፃ ለማውጣት ከፍተኛ የሆነ የብሔርተኝነት ስሜት ነበረ ማለት ነው። ስለዚህ እነዚህ አራቱ ነገሮች አላይድ ወይም የሚሊታሪ አላይድ ወይም ዲፌንስ አላይድ፣ ኢምፔሪያሊዝም፣ ሚሊታሪዝም፣ ናሽናሊዝም ምናምን የምንላቸው ኮድ ኦፍ ዘ ፈርስት ወርልድ ዋር ናቸው። ናው ሌት አስ ሲ ዘ ኢሚዲየት ኮዝ። ኢሚዲየት ኮዝ ወደ ጦርነት ያስገባቸው የትኛው ነው? አሁን አራት የሚደርስ ኮዝ ዘርዝረናል። ግን ኢሚዲየት ወዲያው ጦርነቱ እንዲጀምር ያደረገው ምክንያት ምንድን ነው? ኢሚዲየት ኮዝ ዘ አሳሲኔሽን ኦፍ አርኪዲክ ፍራንዝ ፈርዲናንድ ነው። ኦኬ ሶ ኢሚዲየት ኮዙ የማን ግድያ ነው ይላል? አርኪዲክ ፍራንዝስ ፈርዲናንድ የተባለው ሰው ግድያ። የዚህ ሰው ግድያ ኢሚዲየት ኮዝ ነው ወይም ምን ልበላችሁ ቅጽበታዊ መነሻን በለው ወይም ወደው ለጦርነቱ መነሻ ምክንያት ማለት ነው። አሁን ሁሉም ለጦርነት አሰፍስፎ ባለበት ሰዓት ትንሽዬ ምክንያት ነው የሚፈልገው። ስለዚህ ያቺ ምክንያት ምንድነች? ወይም ኢሚዲየት ኮዟ ምንድነች? የዚህ ሰው ግድያ ነው። The immediate cause of the World War I was the assassination of Archduke Franz Ferdinand, heir to the throne of Austro-Hungary, on June 28, 1940 by the Serbian nationalist named Gavrilo Princip at Sarajevo, capital of Bosnia, which was the part of the Austro-Hungary. እዩት እንዴት እንደተገደለ ማለት ነው። ለመጀመሪያ ዓለም ጦርነት ኢሚዲየት ኮዝ ማለት የአርኪዲክ ፍራንስ ፈርዲናንድ ግድያ ነው። ይሄ ሰው ማለት የአውስትሮ ሃንጋሪ ልዑል ነው ወይም አልጋ ወራሽ ነው ሄር ስንል። የተገደለው መቼ ነው? በጁን 28 1914 ተገደለ። የተገደለው በማን ነው ካል በሰርቢያ ናሽናሊስት
የሰርቢያ ናሽናሊስት ማለት የሰርቢያ ብሔርተኛ ኦኬ የሰርቢያ ብሔርተኛ የሆነ ሰው ስሙ ማን ይባላል? ጋቭሪሎ ፕሪንሲፕ የተባለ ሰው የት ቦታ ላይ ገደለው? ሳራጆቮ የሚባል ቦታ ላይ ሳራጆቮ የሚባል ቦታ ላይ ይህ ቦታ የማን ካፒታል ነው ይላል? ቦስኒያ የሚባል ሀገር ካፒታል ሲቲ ነው። which was a part of Austro-Hungary ይሄ ቦታ ወይም ቦስኒያ የሚባለው የማን ክፍል ነው? የአውስትሮ-ሃንጋሪ ነው። ስለዚህ ሰርቢያ ምንለውም ቦስኒያ ምንላቸውም ቡልጋሪያ ምናምን የባልካን ስቴቶች ናቸው ማለት ነው። ኦኬ ስለዚህ ሳራጆቮ የሚባል ቦታ ትይዛላችሁ። የቦስኒያ ዋና ከተማ ነው። ሳራጆቮ ማለት ይሄ ሰው አሰስኔት የተደረገበት ወይም የተገደለበት ቦታ ነው። መቼ? ጁን 28 1940 ኦኬ ገዳው የሰርቢያ ናሽናሊስት ወይም ብሔርተኛ ነው። ስሙም ጋቭሪሎ ፕሪንሲፕ ይባላል ማለት ነው። ስለዚህ በዚህ መንገድ የመጀመሪያ ዓለም ጦርነት ተቀሰቀሰ ወይም ተነሳ ማለት ነው። ኦኬ ሶ የአውስትሪያው ሃንጋሪ ልዑል የሆነው አርችዲክ ፍራንስ ፈርዲናንድ በጁን 28 1941 በሰርቢያው ናሽናሊስት ጋቭሪሎ ፕሪንሲፕ አት ሳራጆቭ መገደሉ ለመጀመሪያ ዓለም ጦርነት ኢሚዲየት ኮዝ ሆነ ማለት ነው። ሶ እዚህ ጋር እንግዲህ ይህን ፊገር እንደምታዩት the cause of ወርልድ ዋር ፈርስት ነው ኮዝ። ስለዚህ የመጀመሪያው ኮዝ ምንድነው? ሚሊታሪዝም ነው። ዴን አሊያንስ አለ ህብረት ወይም አንድነት፣ ናሽናሊዝም ወይም ብሔርተኝነት አለ፣ ኢምፔሪያሊዝም የግዛት ማስፋፋት ወይም ቅኝ ግዛት፣ ኤንድ አሳሲኔሽን ኢሚዲየት ኮዙ ነው ግድያው ማለት ነው። እዚህ ጋር እንግዲህ ካርታ አለ። ዓለም ካርታ ነው ወይም አውሮፓ አካባቢ ያለ ካርታ ነው። ሰው ቀዩ ከለር የሚያመላክተው እንግዲህ ትሪፕል አሊያንስ ነው። ትሪፕል አሊያንስ እነ ጀርመኒ፣ ኢታሊ ኤንድ አውስትሮ ሃንጋሪ ናቸው እነዚህ ቀዩ ከለር። ኤንድ እዚህ ጋር እንደ ብሉ አይነት ከለር ወይም ፈዘዝ ያለ ግሪን በለው ከለር ደግሞ ትሪፕል ኢንታንቴ ነው። ግሬት ብሪቴን አለ፣ ፈረንሳይ አለ እና ራሽያ አለ። ኦኬ ራሽያ ከዚህ ነው፣ ፈረንሳይ ከዚህ ነው ኤንድ ብሪቴን ከዚህ ሆነው ይህንን ግሩፕ መስርተዋል ማለት ነው። እዚህ ጋር ወደ ብርቱካናማን በለው እንደዚህ አይነት ከለር ደግሞ ኒውትራል ካንትሪ ወይም ነፃ የሆኑ ወይም ምንም በጦርነቱ ፓርቲሲፔት የሚያደርጉ ገለልተኛ የሆኑ ማለት ነው። እነ ፖርቹጋል አሉ፣ እነ ስፔን አሉ፣ እነ ስዊዘርላንድ አሉ፣ እነ ቤልጂየም፣ ኔዘርላንድ፣ ስዊድን፣ ኖርዌይ እዚህ ጋርም አሉ። ለምሳሌ እነ ሩማኒያ፣ ሰርቢያ፣ ቡልጋሪያ፣ ቱርክ፣ ግሪክ ምናምን የሚባሉ ሀገሮች ኒውትራል ናቸው። ሌላው ኮርስ ኦፍ ወርልድ ዋር ፈርስት ሂደቱ ምን ይመስላል? The assassination of the Austrian Archduke Francis Ferdinand suddenly became a source of conflict in the region. እንግዲህ የዚህ ሰውዬ መገደል ወደው ለጦርነቱ መጀመር ምክንያት ሆነ ማለት ነው። ወይም ኮንፍሊክት ግጭት እንዲፈጠር አደረገ። Austria-Hungary used the assassination as an excuse to settle its dispute with Serbia. ስለዚህ እዚህ ጋር አውስትሮ-ሃንጋሪ used assassination as an excuse ስንል excuse ምንድነው? እዚህ ላይ ምክንያት ሆነ ማለት ነው። ወይም አውስትሮ-ሃንጋሪ እንግዲህ የዚህ ልዑል መገደል እንደ ምክንያት በመውሰድ ከሰርቢያ ጋራ ግጭት ተፈጠረች ወይም ጸብ ፈጠረች ማለት ነው። ምክንያቱም የሰርቢያ ሰው ነው የገደለው። የሰርቢያ ሰው ጋቭሪሎ ፕሪንሲፕ የሚባለው ሰርቢያዊ ነው። የሰርቢያ ናሽናሊስት ነው ብለናል። ስለዚህ እንደ ኪስኪዝ ወይም እንደ ምክንያት አድርጋ በመውሰድ አውስትሪያ-ሃንጋሪ ከሰርቢያ ጋር ዲስፒዩት ወይም ግጭት ተፈጠረች ማለት ነው። On July 23 Austro-Hungary sent a warlike ultimatum to Serbia. አሁን እዚህ ጋር warlike ultimatum ምን ማለት ነው? warlike ማለት ጠብ አጫሪ ማለት ነው። ultimatum ማለት የመጨረሻ ማስጠንቀቂያ ማለት ነው። ስለዚህ warlike ultimatum ማለት ጠብ አጫሪነት ማለት ነው። ሶ በጁላይ 23 ማለት ሰውየው ከተገደለ ከወር በኋላ ምክንያቱም
በጁን ነው አይደል የተገደለው ጁን 28 ላይ ነው የተገደለው ከዛ ጁን ላይ 23 ማለት ኦልሞስት ከወር በኋላ አውስትሪያ ሃንጋሪ ለሰርቢያ ጠብ ሊያስጭር የሚችል ወይም ጠባጫሪ መልእክት ላከች ማለት ነው ሴንት a warlike ultimatum ስለዚህ ጠባጫሪ የሆነ መልእክት ለሰርቢያ ላከች Serbia accepted most of the Austro-Hungary's demanded but sought international arbitrary on some issue እንግዲህ አውስትሪያ ሃንጋሪ ለሰርቢያ መልእክት ልካለች ጸብ ሊያጭር የሚችል ነገር ልካለች ከዛ ሰርቢያ የላከችው ኦኬ አውስትሪያ ሃንጋሪ የላከችውን ወይም ፍላጎቷን ዲማንዷን ተቀብላለች አክሴፕት ነው የሚለው አክሴፕት most of the Austro-Hungary's demand ወይም የአውስትሪያ ሃንጋሪን ፍላጎት ተቀበለች ነገር ግን ኢንተርናሽናል አርቢትራሪ ወይም ዓለም አቀፋዊ የሆነ ሽምግልና እንዲያየው አንዳንድ ኢሹዎችን ዓለም አቀፍ የሆኑ arbitration ወይም ሽምግልና በሆነ መልኩ እንዲታይላት ኦኬ ፈለገች ማለት ነው ማን ሰርቢያ Austro-Hungary declared war on Serbia on July 28 1914 አይታችኋል በጁን 28 ተገሎባት በጁላይ 28 በወሩ አውስትሮ-ሃንጋሪ ማለት ጦርነት አወጀች ሰርቢያ ላይ መጀመሪያ ላይ ጠባጫሪ ሆነ መልእክት ላከች በ23 አካባቢ በጁላይ 23 ከዛም ሰርቢያ አክሴፕት አደረገች መልእክቱን አክሴፕት አድርጋ ግን በአንዳንድ ጉዳዮች ላይ አልደራደርም ዓለም አቀፋዊ የሆነ ሽምግልና ወይም አካላት ይዩልኝ የሚል ነገር መለሰች ነገር ግን ያን ምላሿን ሳትቀበል አውስትሮ-ሃንጋሪ ቀጥታ በወሩ ወይም በጁላይ 28 1940 ጦርነት አወጀች ማለት ነው ማለት ሰርቢያ ላይ within a week most of the European was at war በዚህ ሳምንት ውስጥ አንድ ሳምንት ውስጥ ሁሉም አውሮፓውያን ጦርነቱን ተቀላቀሉት ማለት ነው ምክንያቱም ትንሽዬ ምክንያት ነው እየፈለጉ ያሉት ኢምፔሪያሊዝሙ ተስፋፍቷል ሚሊታሪዝሙ ናሽናሊዝሙ ምናምን አድጎ ጫፍ ደርሷል በቃ መዋጋት ነው የሚፈልጉት ምክንያቱም የሆነ ሀገር የጦር መሳሪያዎችን አምርቶ የጦር ወታደሮችን አፈርጥሞ ለሾው አይደለም መዋጋት ይፈልጋል ስለዚህ ሁሉም የአውሮፓ ሀገሮች በሚባል ሁኔታ በጁላይ 28 ወይም ኦገስት አካባቢ ላይ ጀመሩት ማለት ነው ጦርነቱ ይሄ ነው እንግዲህ የሞተው ሰውዬ ወይም ለኢሚዲየት ኮዝ የሆነው አርችዲክ ፍራንሲስ ፈርዲናንድ and his wife ሶፊያ ማለት እነዚህ ናቸው ሁለቱ ማለት ነው In 1914 the Germans followed a plan devised by Count Alfred von Schelfien their chief of the general staff እንግዲህ የሰውዬ አብሮን ይቀጥላል ታሪኩ ላይ ማለት ነው ወደታች ማን ስቸልፌን የሚባለው ሰው ማለት ነው ስለዚህ በ1914 ጀርመን በዚህ ሰውዬ የተነደፈውን ፕላን መከተል ጀመረች ማለት ነው በማን በካውንት አልፈርድ ቮን ሽሊፌን በሚባል ሰው የተነደፈውን ፕላን ጀመረችው ማለት ነው የሽሊፌን የሚባለው ሰው the general chief staff ነው ወይም በዚህ ወቅት ጀርመንን ጦርነት ውስጥ የሚከት ያንዳንዱን ነገር የሚያደርግ ወይም ጀርመን ውስጥ እንደ መሪ ማለት ነው ሽሊፌን proposed to attack France through the Belgium and occupy Paris within 6 weeks before turning on Russia to avoid the drought to front war አሁን እንግዲህ ሽሊፌን ምንድነው ያደረገው የመጀመሪያው ማንን ነው የወረረው ፈረንሳይን አታክ አረገ በየት በኩል ብሎ በቤልጂየም ብሎ ማለት ነው በቤልጂየም በኩል ተራምዶ እንግዲህ ቤልጂየም እዚህ ጋር ጦርነት ውስጥ ያለችበትም ግን ያው ኒውትራል ነች በሷ በኩል አልፎ ፈረንሳይን ኦኩፓይ ያደረገ ስፔሻሊ ዋና ከተማዋን ፓሪስን ያዘ ማለት ነው በ6 ሳምንታት ውስጥ ማንን ከመቆጣጠሩ በፊት ወይ ማን ጋር ከመዋጋቱ በፊት ራሺያ ጋር ከመዋጋቱ በፊት ቀደም ብሎ የፈረንሳይን ዋና ከተማ ኦኩፓይ ያደረገ ማለት ነው then turn east against the Russia a large and backward country which would be slowly to mobilize በኋላ ፈረንሳይን ከወጋ በኋላ ወዴት ነው የዞረው ወደ ራሺያ ደግሞ በጣም ላርጅ የሚባል እንዲሁም ሰፊ የሚባል ሀገር ነው so slow የሆነ ሞቢላይዝ ወይም የጦር እንቅስቃሴው slow ነበረ because ራሺያ ከፍተኛ የሆነ ስፋት ያላት ሀገር ስለሆነች በቀላሉ
ሊያሸንፍ አይችልም ወይም በቀላሉ ብዙ ቦታዎችን መውረር አይችልም ማለት ነው። Moreover, Schlieffen also proposed that the Germans should attack the French from the north through Belgium, where the French defense was weak. እንግዲህ የሽሊፍን ፕላን ነው። ምንድነው ፕሮፖዝ ያደረገው? ጀርመን በፈረንሳይ በስተ ሰሜን በኩል በቤልጂየም በኩል መውረር አለባት ወይም መዋጋት አለባት ብሎ ያስባል። ምክንያቱም የፈረንሳይ የሰሜኑ ክፍል ዊክ ነው፣ ዊክ ፓርት ነው። the French defense was weak in the north part. Hence, August 1940 the German invaded France through Belgium. እንግዲህ በኦገስት ወይም ነሐሴ 1914 አካባቢ ጀርመን ፈረንሳይን በቤልጂየም በኩል ብላ ኢንቫይድ አድርጋለች ወይም ወራለች። The Germans attack was forced back at the Battle of Marne in September 1940. ከወር በኋላ እንግዲህ በኦገስት ነበረ ፈረንሳይን ወራ የነበረች። በሴፕቴምበር at the Battle of Marne ፈረንሳይ ምን አደረገች? ማሸነፍ ቻለች ማለት ነው። which halted their advance. እዚህ ጋር halted ስንል አቆመ፣ አጋደመ፣ አሻነፈ እንደማለት ነው። ስለዚህ ፈረንሳይ መልሳ ማንን ማሸነፍ ቻለች ማለት ነው? ጀርመንን ማለት ነው። ወይም ከቦታዋ ማስወጣት ቻለች። after that both sides dug a defensive trench. defensive trench ማለት ጉድባ ማለት ነው። ጉድባ ወይም በእኛ አተረጓጎም ምሽግ እንደማለት ነው። ስለዚህ ሁለቱም ፈረንሳይም ጀርመንም ትልቅ የሆነ ጉድባ ወይም ምሽግ መቆፈር ጀመሩ። and daily a stalemate started on the western front which lasted for the next 4 years. እዚህ ጋር ስታልሜት ስንል ያለ መግባባት ደረጃ እንደማለት ነው፣ ወይም ግጭቱ እንደማለት ነው። so a deadly stalemate started on the western front which lasted for the next 4 years. ለአራት ዓመታት የቀጠለ ያለ መግባባት ወይም ባጭሩ ውጊያው ማለት ነው። ስፔሻሊ በዌስተርን ፍሮንት ወይም በምዕራቡ ግንባር በኩል በፈረንሳይና በጀርመን መካከል ለአራት ዓመት የቆየ ጦርነት ተካሄደ ማለት ነው። meanwhile ወይም ይህ በእንዲህ እንዳለ the contrary to the German expectation the Russia made rapid. ነገር ግን በሌላ በኩል ደግሞ በስተ ምስራቁ አቅጣጫ ደግሞ ማን አለች? ራሽያ አለች። ስለዚህ የራሽያ ጦር ደግሞ በጣም ራፒድ በሚባል ሁኔታ የጀርመን ኤክስፔክቴሽን ወይም ምንድነው የሚባለው? ኤክስፔክቴሽን ማለት የምንጠብቀው። ስለዚህ ጀርመን ያልጠበቀችው ነገር ተከሰተ ማለት ነው በራሽያ በኩል። ወይም የራሽያ ጦር በጣም በፍጥነት ሞቢላይዝ መሆን ጀመረ። ወይም ምን ማለት ነው? መንቀሳቀስ ማለት ነው። ሶ የአንደኛ ዓለም ጦርነት እንግዲህ በዋናነት ቀስቅሳ እየጀመረች ያለችው ወይም ወደ ጦርነቱ እንድትገባ ያደረገችው ጀርመን ነች። እነ ፈረንሳይን ትወጋለች፣ በሌላ በኩል ራሽያን ትወጋለች። ስለዚህ ብዙ ሀገሮችን ነው እየወጋች ያለችው። ምክንያቱም የጀርመን ዋና ዓላማ ሙሉ አውሮፓን ጀርመናዊ ማድረግ ወይም ኢምፔሪያሊዝሙን ወይም ቦታ ማስፋፋቱን መቀጠል ነው። ሙሉ አውሮፓን ጀርመናዊ ማድረግ ነው ዓላማው። As a result, the Germans transferred part of their army to the Eastern Front and were forced to fight into front war. ስለዚህ በስተ ምዕራብ በኩል ከፈረንሳይ ጋር እየተዋጋች ነው ኦልሞስት ለ4 ዓመታት ያክል የቆየ፣ በስተ ምስራቅ በኩል ደግሞ ከራሽያ። ስለዚህ ሁለት የጦር ግንባር ሊኖራት ነው ማለት ነው። to front war. The war in the Eastern was more mobilized than the war in the West, which was static. ስለዚህ ወሩ በከፍተኛ ሁኔታ እየተንቀሳቀሰ ያለው በየት በኩል ነው? በኢስት በኩል ያለው ወይም በስተ ምስራቅ በኩል ያለው ማለት ነው። ያ ማለት ከወደ ማን ማለት ነው? ከወደ ራሽያ በኩል ያለው ማለት ነው። ነገር ግን በዌስት በኩል ያለው ስታቲክ ነው። ስታቲክ ማለት አንድ ቦታ ሆኖ የሚዋጋ ማለት ነው። ሶ ይሁት እንግዲህ ጦርነቱ እዚህ ጋር ጀርመን አለች። ሎረንስ የምትባለው እቺ ስቴት ነች ባይዘው ወይ አንዷ ስቴት። ሎረንስ እና ፍሎረንስ የሚባሉ ማን ነው? ሎረንስ እና አልሴስ የሚባሉ ቦታዎች በፍራንኮ ፐርሺያ ዋር ጊዜ ከፈረንሳይ ወደ ጀርመን ሄዶባት ነበር። ዋናውም የናሽናሊዝም በፈረንሳይ እና በጀርመን መካከል የነበረው ናሽናሊዝም እነ ሎረንስ የሚባሉትና
አልሴስ የሚባሉ ቦታዎች ከፈረንሳይ ወደ ጀርመን መሄዳቸው ነበር። ስለዚህ ጦርነቱን ስናየው ጀርመን እዛ አለ ወይም ጀርመን እዚህ አለ። ከዛ እንደምታዩት ይሄ ቀስት የሚያመላክተው በቤልጂየም በኩል ብለው ተራምደው በመካከላቸው ጀርመን የሚባል ማን ነው ቤልጂየም የሚባል ቦታ አለ። በዚህ በኩል ብለው ተራምደው ነው ፈረንሳይን መተው እየተዋጉ ያሉት። ስለዚህ በዚህ በላይ በኩል በስተ ኖርዝ በኩል ያለ የፈረንሳይ ኃይል ዊክ ነው ደካማ ነው እንጂ በዚህ ቀጥታ መተው መገናኘት ይችሉ ነበር። ቢኮዝ አጎራባች ናቸው። በዚህ በኩል እኮ እንደምታዩት ይሄ ጀርመን ነው፣ ይሄ ፈረንሳይ ነው። ስለዚህ ኔይበር ናቸው ወይም ጎረቤት ናቸው። ግን በየት በኩል ብለው መጡ? በቤልጂየም በኩል ተራምዶ ማለት ነው። ሌላ ሀገር ረግጠው መተው ነው የቆሙት። ከዛ እዚህ ጋር ካርታው ስለተቆረጠ እንጂ በስተ ምስራቅ በኩል ደግሞ ማን አለ? ራሽያ። ስለዚህ ጀርመን ለሁለት ተከፍላ ነው በዚህ በኩል ከፈረንሳይ ጋር፣ ከዚህ በኩል ከራሽያ ጋር እየተዋጋች ያለችው። ኦኬ። ስለዚህ እዚህ ጋር የተቀመጠ መግለጫ አለ። አላይድ ፓወር ቢጫው ነው። እዚህ ጋር አላይድ ፓወር አለ። ይሄ ከለር ደግሞ ኒውትራል ኔሽን አለ። እነዚህ ነገሮች ማለት ነው እነ ቤልጂየም ወይም ብራስል የቤልጂየም ከተማ ነው። ሶ እነዚህ ምንድናቸው? ኒውትራል። ዜን ይሄ ከለር ደግሞ የምታዩት ሴንትራል ፓወር ነው። ሴንትራል ፓወር። ስለዚህ ይሄ ፕላን የማን ፕላን ነው ካላችሁ የሽሊፍ ፕላን ነው። ሽሊፈን ፕላን ነው። የጀርመኑ ጀነራል ስታፍ ፕላን ነው ማለት ነው ይሄ ፕላን። ዜን እዚህ ስዕሉ ላይ የምታዩት እንግዲህ the British soldier inside a trench on the western front during the World War I ነው። ትሬንች ማለት ጉድባ ወይም ምሽግ ላይ ሆነው እየተዋጉ ነው። የብሪቲሽ ሶልጀሮች ናቸው ወይም የእንግሊዝ ሶልጀሮች ናቸው ማለት ነው። ኦኬ in the United States public opinion had gradually changed against the German after 1940 እንግዲህ በአሜሪካ ላይ የፐብሊክ ኦፒኒየን ማለት የማህበረሰቡ አስተያየት ምናምን ጀርመን ላይ ያለው ነገር በጣም እየተቀያየረ ወይም ቼንጅ እየሆነ መጣ ከ1914 ጀምሮ ማለት ነው። In January 1970 Germany launched an unrestricted submarine campaign. ኦኬ ጀርመን በ1917 ምንም ገደብ የሌለው ወይም unrestricted የሆነ ሰብማሪን ካምፔይን ማለት የባህር ኃይል ዘመቻ ወይም ጦርነት እንደማለት ነው። Furthermore, it was discovered that the German Foreign Minister Arthur Zimmermann ምንድነው? ይሄ ፎሬን ሚኒስቴር ነው ወይም የውጭ ሚኒስቴሩ ማለት ነው። አርተር ዚማርማን had secretly sent a telegram to the Mexican government that promised to reward Mexico with a vast areas of the southwestern United States in a return for the Mexican support against the America. እንግዲህ የጀርመኑ የውጭ ጉዳይ ሚኒስቴር አርተር ዚማርማን የሚባለው ሰው ለሜክሲኮ ገቨርንመንት ወይም መንግስት መልእክት ላከ። ይህ መልእክት ምንድን መሰላችሁ? ጀስት ከጀርመን ጋር አብሮ የሚሆን ከሆነና ጀርመን የሚያግዝ ከሆነ የሰሜኑን የዩናይትድ ስቴትስ ክፍል ስፔሻሊ የደቡብ ምዕራብ ማለት ነው የደቡብ ምዕራቡን የዩናይትድ ስቴትስ ክፍል ለሜክሲኮ እንደሚሰጥ ኦኬ ለሜክሲኮ እንደሚሰጥና ሜክሲኮ ግዛቷን እንደምታስፋፋ እንደሚያገዛት ለሜክሲኮ ገቨርንመንት ወይም መንግስት ቴሌግራም ላከ ወይም መልእክት ላከ ማለት ነው። ማን? የጀርመኑ የውጭ ጉዳይ ሚኒስቴር። ስለዚህ ከሜክሲኮ እርዳታ ፈለገ። ሜክሲኮ ደግሞ ምን ማግኘት ስለምትችል ነው? የአሜሪካን የተወሰነውን ግዛት ያ ማለት በስተ ደቡብ ምዕራብ በኩል ያለውን የዩናይትድ ስቴትስ ቦታ ለሜክሲኮ ምን እንዲጠቃለል ወይ ሜክሲኮ እንድታገኝ አደርጋለሁ ብሎ ቴሌግራም በሚስጥር ኦኬ secretly sent ቴሌግራም የሚለው። Also President Woodrow Wilson great desire was for peace. He felt the United States was forced to go to war. The United States declared war on Germany on April 6, 1970. ፕሬዚዳንት ዊድሮ ዊልሰን የሚባለው እዩት እዚህ ጋር ፕሬዚዳንቱ ምንድነው የሚፈልገው? እዚህ ጋር ግን
ፒስ ነው የሚፈልገው። ግሬት ዲዛይር ዋዝ ፎር ፒስ፣ ፒስ ነበር የሚፈልገው። ስለዚህ ዩናይትድ ስቴትስን ወደ የት እንድትገባ አደረገ? ወደ ጦርነቱ እንድትገባ አደረገ። ኦኬ አሁን ሜክሲኮ ከዩናይትድ ስቴትስ ጋር ከመግጠም ይልቅ የሜክሲኮ መሪው ወይም ፕሬዚዳንቱ አሜሪካን ወደ ጦርነቱ እንድትገባ እና በአሜሪካ እና በሜክሲኮ መካከል ፒስ እንዲፈጠር የማድረግ ፍላጎት ነበረው። ስለዚህ የዩናይትድ ስቴትስ ዲክላር ዋር ኦን ጀርመኒ ኦን አፕሪል 6 1970። ስለዚህ ዩናይትድ ስቴትስ ከዘገየች በኋላ ከስንት ኦልሞስት ከ3 ዓመት በኋላ የአንደኛውን የዓለም ጦርነት ተቀላቀለች ማለት ነው። ማንም በመውጋት ጀርመን። ስለዚህ ጀርመን አሁን ከማን ጋር ነው እየተዋጋች ያለችው? በምዕራብ በኩል ከፈረንሳይ ጋር፣ በምስራቅ በኩል ከራሽያ ጋር እንዲሁም ከአሜሪካን ደግሞ ወይም ከዩናይትድ ስቴትስ ጋርም ደግሞ መዋጋት ጀመረች ማለት ነው። ኦኬ ሶ ባጭሩ ሁሉም ማለት በሚቻል ደረጃ ጀርመን ጋር ነው ፋይት እያደረጉ ያሉት። the battle of ማርኔ እንግዲህ ባትል ኦፍ ማርኔ ማለት ጀርመን ፈረንሳይን ወራ ነበረ። ከዛ ፈረንሳይ መለሳ ጀርመንን ያስወጣችበት ባትል ነው ይሄ ባትል ወይም የጦር ሜዳ ማለት ነው። ሶ እዚህ ጋር ይሄ ካርታ እንግዲህ የአላይድ ፓወር አድቫንስ ነው። አላይድ ፓወሮች ድል ያገኙበት ሁኔታ ነው የሚያመላክተው። እዚህ ጋር አረንጓዴው ከለር አላይድ ፓወር አለ። አላይድ ፓወር አረንጓዴው እነ ራሽያ ምናምን እዚህ ጋር አሉ፣ እነ ብሪቴን፣ ግሬት ብሪቴን፣ እነ ፈረንሳይ፣ እነ ኢቨን ኢታሊ በኋላ በ1915 አካባቢ ወደ ዙራለች ወደ አላይድ ፓወር ወደ እነማን ወደ እነ ፈረንሳይ እና ብሪቴን። መጀመሪያ ላይ ግን ከነ ጀርመን ጋር ነበረች ጣሊያን። ስለዚህ ይሄ አረንጓዴው ከለር የሚያመላክተው አላይድ ፓወሩን ነው። ተመልከቱ እንግዲህ ኦልሞስት ዙሪያውን ነው ይወረሩ። እዚህ ጋር እነ ኖርዌይ እና ስዊዘርላንድ በዚህ ከለር በግሬ ከለር የተቀመጠው ዲያር ኒውትራል ናቸው ወይም አይመለከትንም ብለው ገለልተኛ ናቸው ማለት ነው። ዴን እዚህ ጋር በቢጫ ከለር የምታዩት ደግሞ ምን መሰላችሁ? ዘ ሴንትራል ፓወር ነው። ሴንትራል ፓወር ሴንትራል ስንል መሃል ላይ ነው ያለው። ኦኬ ተከቦ ማለት ነው። ስለዚህ አውስትሮ ሃንጋሪ ያለ እና ጀርመኒ ያለ ኢቨን እነ ኦቶማን ተርክሽ እና እነ ቡልጋሪያም አብረው ከማን ጋራ ከጀርመን ጋራ ተቀላቅለዋል ማለት ይቻላል። ቢኮዝ ከለሩን ነው እዚህ ጋር ሶ እነ ግሪስ፣ እነ ሰርቢያ፣ እነ ሩማኒያ፣ እነ ፈረንሳይ፣ እነ ብሪቴን ምናምን እነ ኢጣሊያ ሁላ ሳይቀሩ they are allied power part of allied power ናቸው። ስለዚህ እዚህ ጋር መሃል አድርገው ነው ይወሯቸው የነበሩ። ኢቨን እዚህ ጋር እነ ፖርቹጋል ሁላ ሳይቀሩ በኋላ ተጠቃለዋል ማለት ነው። ዜን እዚህ ጋር ካርታው ያው ስለማይታይ ነው እንጂ ከዚህ በኩል ወይም በዚህ በኩል ማድረግ እንችላለን። ዩናይትድ ስቴትስ በ1917 ተቀላቅላለች ማለት ነው። ኦኬ ሶ ይሄ ከለሩ የሚያመላክተው ደግሞ አረንጓዴው ቀስት አላይድ ፓወር አድቫንስ ነው። አላይድ ፓወር ድል ያገኘበት አቅጣጫ ነው። ቀዩ ደግሞ የሚያመላክተው ሴንትራል ፓወር አድቫንስ ወይም ድል ያገኘበት አቅጣጫ ነው ማለት ነው። ይሄ የሚያመላክተው ኔክስት ኮንሲኩዌንሱ ምን ይመስላል? ዘ ኮንሲኩዌንስ ኦፍ ወርልድ ዋር ዘ ፈርስት። ኦኬ ውጤቱ ምንድን ነው? World War the First in many ways was a new kind of war. እንግዲህ በተለያዩ ምክንያቶች ወይም በተለያዩ መንገዶች ስናየው a new kind of war. It involved the use of new technology such as machine gun, airplane, poison gases and U-boat or submarines. እነዚህ ነገሮች በሙሉ ተጠቅመውባቸዋል። ማሽን ገን ወይም የዘመናዊ የሚባል ጠበንጃ ማለት ነው። አውሮፕላን በዛ ጊዜ ነው አገልግሎት ላይ የዋለው። ፖይዝን ጋዞች ወይም እነዚህ አስለቃሽ ጋዞች ወይም ጭሶች የሚባሉት፣ ሰማሪን የሚባሉት ወይም ናቪ የባህር ኃይልን ሁላ ሳይቀሩ ተጠቅመዋል። According to some sources, as many as 8.5 million soldiers and some 13 million civilians died during the war. በዚህ የመጀመሪያ ዓለም ጦርነት እንግዲህ 8.5 ሚሊዮን ወታደሮች ሞተዋል። ቀላል አይደለም። በዛ ዘመን 8.5 ሚሊዮን ማለት ኦልሞስት የአንድ ሀገር ህዝብ ማለት ነው። የትልቅ ሀገር ህዝብ እንደማለት ነው 8.5 ሚሊዮን። 13 ሚሊዮን ሲቪሊያን ማለት ደግሞ እነዚህ ንጹሃን ማለት ነው። 13 ሚሊዮን የሚደርሱ ንጹሃኖች ሞተዋል በዚህ ጦርነት ውስጥ ማለት አጠቃላይ 21 አካባቢ አይደለም
21.5 ሚሊዮን 21.5 ሚሊዮን ማለት አሁን የኢትዮጵያ ሙሉና የኬንያ ምናምን ሀገሮች ተደማምረው ወይም የሶስት ሀገሮች ህዝቦች ማለት ነው ሙሉ እንደማለት ነው የኛ ህዝብ ማለት በዛ ዘመን ቢኮዝ በ1914 አካባቢ የኢትዮጵያ ህዝብ ለምሳሌ ምን ያክል ነው 10 ቤት ነው በጣም ትንሽ ነው 12 ወይም 11 ሚሊዮን አካባቢ ነበር ስለዚህ ኦልሞስት ምን ልበላችሁ የሆርን ኦፍ አፍሪካ ላይ ያሉ ህዝቦች ድምር ያክል እንደማለት ነው ቀላል አይደለም as a result of the war four imperial dynasty collapsed በዚህ ጦርነት እንግዲህ አራት ዋና ስርወ መንግስቶች ጠፍተዋል ወይም ኮላፕስ ሆነዋል the Habsburg of Austria-Hungary the Hohenzollern of Germany the Sultanates of Ottoman Empire and Romanovs of Russia የጠፉ ምኖች ሱልጣኔቶች ማን ነው ዳይናስቲዎች ናቸው ሮማኖቭስ ሃብስበርግ ኦፍ አውስትሪያ ሃንጋሪ እንዲሁም ሆሆንዞለርን ኦፍ ዘ ጀርመኒ ሱልጣኔት ኦፍ ኦቶማን ኤምፓየር እነዚህ ኮላፕስ ያደረጉ ኤምፓየሮች ናቸው ማለት ነው ወይ ኢምፔሪያል ዳይናስቲዎች ናቸው በዚህ ጦርነት አንደኛው ውጤት እሱ ነው ሁለተኛው ውጤት የኔ ያለ ህዝብ መሞቱ ነው Then the map of the European changed forever as the territory was divided among the victorious allied power. ከዚህ ጊዜ ጀምሮ አውሮፓ ላይ ያለው ካርታ ተቀየረ ማለት ነው። ዜን አሸናፊዎች ወይም ቪክቶሪየስ ወይም ባለ ድሎች የሚፈልጉትን ቦታ ከያዙ በኋላ ካርታው በዛ ጸንቶ እንዲቀጥል ሆነ ማለት ነው። The mass movements of soldiers and refugees helped spread one of the world's deadliest influenza pandemic. The Spanish flu of 1880 up to 90, also called Spanish influenza pandemic. እንግዲህ ሪፊውጂ ማለት እነዚህ ስደተኞች ማለት ነው። ስደተኞች በማስ ወይም በግሩፕ ይንቀሳቀሱ ስለነበረ በከፍተኛ ሁኔታ ስለነበረ እንቅስቃሴው ለፓንዳሚክ ወይም ለወረርሽኝ በሽታ ስፔሻል ኢንፍሉዌንዛ ለሚባለው ወረርሽኝ በሽታ ተጋልጠዋል። በዋናነት ስፓኒሽ ፍሉ ወይም ስፓኒሽ ኢንፍሉዌንዛ ፓንዳሚክ የሚባለው በሽታ በከፍተኛ ሁኔታ ብዙ ሰዎችን የፈጀ ነበረ ማለት ነው። እዚህ ላይ እንደምታዩት አን ኢመርጀንሲ ሆስፒታል ዱሪንግ ዘ ስፓኒሽ ፍሉ ኢንፍሉዌንዛ ፓንዳሚክ ኦኬ ይሄ ሁላ የምታዩት እንግዲህ የዛ በሽታ ተጠቂ ወይም የኢንፍሉዌንዛው ተጠቂ ነበረ። ለምንድነው የተጠቁት? ማስ ሙቭመንት ነበረ ወይም በግሩፕ ነበር የሚንቀሳቀሱ ስደተኞች ማለት ነው። በዚህ ጊዜ የበሽታ ሊከሰት ችሏል ማለት ነው። አዲሽናል አክቲቪቲዎችን ስናይ by referring to relevant sources highlight the relation between the Spanish flu and the Ethiopian የህዳር በሽታ እንግዲህ አንዳንድ ሶርሶች እንደሚሉት ከሆነ የስፓኒሽ ፍሉ ከማን ጋር ይመሳሰላል? ኢትዮጵያ ውስጥ ተከስቶ የነበረ የህዳር በሽታ የሚባል ዲዚዝ ነበረ ከዛ ጋራ ሪሌት እንደሚደረግ ይናገራል። discontent ወይም ቅሬታ ማለት ነው። discontent with the world war first also helped bring about the Russian revolution of 1970. In this revolution, the Russian Empire was toppled and replaced by the socialist government led by Vladimir Lenin. Okay? አሁን በአንደኛ ዓለም ጦርነት የተነሳ ዲስኮንተንት ወይም ቅሬታ ምክንያት ራሽያ ላይ ሪቮሉሽን ተነሳ ወይም አብዮት ማለት ነው። የ1917 አብዮት። ስለዚህ ይህ አብዮት ምን አስከሰተ? የራሽያ ኤምፓየር አሽቀንጥረው ጣሉና ማን ተተካ? ሶሻሊስት ገቨርንመንት ተተካ ማለት ነው። ሶሻሊስት። ስለዚህ ራሽያ ኤምፓየር አንዱ በአንደኛ ዓለም ጦርነት ከወደቁ ኤምፓየሮች መካከል ነው ብለናል እዚህ ጋር ከጠቀስናቸው ነገሮች መካከል ማለት ነው። ኦኬ የታለ ሮማኖቭስ ኦፍ ራሽያ ይሄ ኤምፓየር ተሽቀንጥሮ የተጣለ ኤምፓየር ነው። ከዛ በማን ተጠቃ? በሶሻሊስት ገቨርንመንት ኦፍ ራሽያ። በማን ይመራል? በቭላድሚር ሌኒን ወይም ሌኒኒዝም የሚባል ነገር ተጀመረ ማለት ነው። ኢን ዘ ኖርዝ ኢስተርን ዩሮፕ በሰሜን ምስራቅ አውሮፓ ደግሞ ኒው ስቴት ኢመርጅድ ዛት ሃድ ፎርመርሊ ቢን አ ፓርት ኦፍ ዘ ራሽያን ኤምፓየር።
ስለዚህ በሰሜን ምስራቅ አውሮፓ በኩል ያሉ አዳዲስ ስቴቶች ኢመርጅ አደረጉ። የማን አባል ሆኑ? የራሽያን ኤምፓየር አባል ነበሩ ማለት ነው። የቀደም አባል የነበሩት ማለት ነው። among them were ኤስቶኒያ፣ ፊንላንድ፣ ላትቪያ ኤንድ ሊቱዌኒያ የሚባሉት ሀገሮች ወይም ስቴቶች የማን ግዛት ነበሩ? የራሽያን ኤምፓየር ነበሩ። ግን ራሽያ ኤምፓየር በማን ተተክቷል ብለናል? በሶሻሊስት ገቨርንመንት። ስለዚህ በሶሻሊስት ገቨርንመንት ሲተካ ወይም ሲቀየር እነዚህ አዳዲስ ስቴቶች ኢመርጅ አደረጉ። እነ ኤስቶኒያ፣ ፊንላንድ፣ ላትቪያ እና ሊቱዌኒያ የሚባሉ ሀገሮች አሁን ላይ ራሳቸውን ችለው የቆሙ ሀገሮች ናቸው። In the United States, the war brought a woman more into the United States economy and also helped to increase their involvement in the politics. አሜሪካ ላይ ያለውን ለውጥ ስናይ ደግሞ አሜሪካ ውስጥ ያሉ ሴቶች በፖለቲካው በኢኮኖሚው ሞር ከወንዶች ጋር እኩል ፓርቲሲፔት እንዲያደርጉ ሆነ ማለት ነው። ወይም ይህንን ለውጥ ይዞ መጣ ማለት ነው በአሜሪካ በኩል። The 90th Amendment the 90th Amendment Women's Right to Vote was passed in 1920. በ1920 እንግዲህ the 19th Amendment በሚል ወይም የውሜን የመምረጥ መብት ወይም ሴቶች የመምረጥ መብት አላቸው የሚል ነገር ጸደቀ ማለት ነው። መቼ? በ1920 አካባቢ። ስለዚህ ሴቶች ከ1920 ጀምሮ አሜሪካ ላይ በፖለቲክሱ ዘርፍ ቮት የማድረግ ወይም የመምረጥ መብታቸው ተጠበቀላቸው ማለት ነው። It also encouraged African Americans to move to the northern city for factory work. ከዛ በተጨማሪ ደግሞ አፍሪካን አሜሪካን የሚባሉ አሉ። አፍሪካውያን ሆነው ዘራቸው ግን አሜሪካ ላይ የሚወለዱ ወይም የሚያድጉ ጥቋቁሮች ማለት ነው። እነሱ በስተሰሜን በአሜሪካን በስተሰሜን በኩል ባሉ ከተሞች ምን እንዲሉ የተለያዩ ፋክተሪ ወርኮች ላይ እንዲሰሩ ማለት ነው። The Treaty of Versailles between the Germany and the Allied power was signed on June 28, 1990. Adopted Wilson 14 points. The treaty created a League of Nations. ከዛ በኋላ መጨረሻ ላይ የቨርሳይል ትሪቲ ወይም ስምምነት ተካሄደ በጀርመንና በአሸናፊዎች ወይም በባለ ድሎች በአላይድ ፓወር መካከል መቼ? በጁን 28 1990 ማለት ነው። ከዛ በ14 ፖይንቶች ወይም ነጥቦች ላይ ነው ትሪቲ ያካሄዱት ማለት ነው። ከዛ በኋላ ሌግ ኦፍ ኔሽን ወይም የዓለም መንግስት ተመሰረተ ማለት ነው። The League was to be an international association whose goal would to keep peace among the nations. ይህ ሌግ ወይም ይሄ መንግስት ወይም ይሄ ተቋም በዓለም አቀፍ ደረጃ ሰላም እንዲጠብቅ ተደርጎ ነው የተቋቋሙ ማለት ነው። Also, the conference included the representative from many countries. It was dedicated by the group known as Big Four. Woodrow Wilson of the United States, Georges Clemenceau of the France, David Lloyd George of the Great Britain, the Vittorio Orlando of the Italy. እነዚህ እንግዲህ አራቱ ሀያላን እንደማለት ነው። እነዚህ ናቸው ትሪቲውን በዋናነት እንዲካሄድ ያደረጉት። ትሪቲውን በራሳቸው ፍላጎት ነው። ጀርመን በከፍተኛ ሁኔታ ተጨቆና ካሳ ከፍላ ምናምን ነው ስምምነቱ ያለቀው ማለት ነው። ኦኬ so Russia in the grips of civil war was not represented. ራሽያ ደግሞ ወደ ሶሻሊዝም ዘርፍ ተለውጣ ስለነበር ወዳውኑ በ1917 አካባቢ ሲቪል ዋር ላይ ስለነበረች እዚህ ላይ ሪፕሬዘንታቲቭ አልነበራትም ማለት አትወከለች። Neither were Germany and its allies. የጀርመን አጋዦችም እዚህ ውስጥ አልነበሩበት። The treaty also punished Germany and had self-restriction placed on its military operation. It placed sole responsibility for the war on Germany's shoulder. As a result, the Germans had a high reputation to the Allied. ባጭሩ እዚህ ላይ ያለው አረፍተ ነገር ምንድነው የሚለው? ጀርመን ላይ ከፍተኛ የሆነ ነገር ተከስቶባታል፣ እንድትቀጣ ተደርጓል። ጦርነቱን የቆሰቆሰች የጀመረችው እሷ ነች። በዓለም ላይ ለደረሱ ኪሳራዎች በሙሉ ዋጋ እንድትከፍል ወይም ካሳ እንድትከፍል የሚል ስምምነት ነው ተደርጎ የነበረው ማለት ነው በጥቅሉ። ኦኬ እዚህ ጋር ግን አንድ ነገር ቀደም ላይ ስንመማር ሰተት ነገር ፈጥረናል። ዊድሮ ዊልሰን የሚባለው ሰው የዩናይትድ ስቴትስ መሪ ነው። ቀደም ላይ የሜክሲኮ ብለን አውርተን ነበር። የሜክሲኮ ያልነው ለምንድን ነው? ጀርመን ሜክሲኮን እንድታግዛትና የሰሜኑን
አሚን የደቡብ ምዕራቡን የዩናይትድ ስቴትስ ክፍል ለሜክሲኮ እንደምሰጣት ቃል ገብታላት ነበር። ነገር ግን ዊድሮ ዊልሰን የተባለው ሰው ሰላም ወዳድ ስለነበረ ከሜክሲኮ ጋር መጋጨቱን ትቶ ቀጥታ ጀርመንን ሊወጋ ችሏል ብለን ነበር። ስለዚህ ዊድሮ ዊልሰን የማን መሪ ነው? የዩናይትድ ስቴትስ መሪ ነው እንጂ የሜክሲኮ እንዳልሆነ ተረዱልኝ እዚህ ጋር ማለት ነው። ስለዚህ ትሪቲው እንግዲህ ወይም ስምምነቱ ጀርመንን የሚቀጣ ጀርመን ካሳ እንድትከፍል የሚያደርግ ነበር አጠቃላይ ማለት ነው። The defeated nation also lost substantial territories እንግዲህ የተሸነፉ ኔሽኖች ወይም ብሔሮች ወይም ባጭሩ ሀገሮች ስፔሻሊ እነ ጀርመን ብዙ ቴሪቶሪ ወይም ድንበሮችን ወይም ግዛቶችን ሊያጡ ችለዋል። All the Germans territory in Africa and Pacific were declared mandates or territory to be administered by the League of Nations እንግዲህ ጀርመን ከጀርመን አገር ውጭ የሆኑ አፍሪካ ውስጥ ያሉ በፓሲፊክ አካባቢ የነበሩ የኮሎኒያል ግዛቶች ነበሯት። እነሱ ሁላ ተቀምጠው ማን እንዲያስተዳድራቸው ተደረገ? ሌግ ኦፍ ኔሽን ወይም የዓለም መንግስት እንዲያስተዳድራቸው ተደረገ። Under the peace agreement the League will govern the mandate until they were judged ready for independence ስለዚህ እነዚህ ሀገሮች ጀርመን ተገዛቸው የነበሩ ሀገሮች ራሳቸውን ችለው ኢንዲፔንደንስ እስኪሆኑ ድረስ ወይም ነፃነታቸውን እስኪያውጁ ድረስ ሌግ ኦፍ ኔሽን ወይም የዓለም መንግስታት እንዲያስተዳድራቸው ከማን ተቀምጠው? ከጀርመን ተቀምጠው ማለት ነው የሆነበት ነበር። በአጠቃላይ የአንደኛ የዓለም ጦርነት ብዙ ኪሳራችን አስከስቷል። ግን መጨረሻ ላይ ባደረጉት ትሪቲ መሰረት ጀርመን በጦርነቱ ለከሰሩ ኪሳራዎች ዋጋ እንድትከፍል ወይም ካሳ እንድትከፍል ጀርመን ከዛ በኋላ አንዳንድ መሳሪያዎች ተመርጠው እነዛ መሳሪያዎች እንዳትጠቀም እንዳታመርት ብዙ ማዕቀቦች ተጥሎባት ነበር። በዚህ ምክንያት ጀርመን ራሷን ለ10 ወይም ምናምን ዓመታት ያክል አዘጋጅታ የሁለተኛውን የዓለም ጦርነት ልትጀምር ትችላለች ማለት ነው። የሁለተኛው የዓለም ጦርነት ደግሞ በቀጣይ እናያለን ማለት ነው። ኦኬ ሶ ጋይስ አጠቃላይ የዛሬው ክላስ ይሄን ይመስል ነበር። አይ ሆፕ ስለ አንደኛ የዓለም ጦርነት ምን እንደሚመስል አጀማመሩ፣ ኮርሱ፣ ኮዙ፣ ኮንሲኩዌንሱ ምን እንደሚመስል የተረዳችሁት ይመስለኛል ብዬ አስባለሁ። ያልገባችሁና ክሊር ያልሆነ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። በተረፈ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። በሚቀጥለው ፓርት ከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ